ጤና ይስጥልን ክብራትና ክብራን ተመልካቾቻችን እንደምን አላችሁ? ከዋልታ ቴሌቪዥን ወቅታዊ ፕሮግራማችን ተጀምሯል። አስማራ ቸኮል ነኝ። ካንድ ሞሆር ጋር አዲሱ መንግስትና ዓለም አቀፋዊ እንዲሁም ቀጠናዊ ጫናዎችና መፍትሄዎች ዙሪያ ላይ እንመክራለን። እንግዳችን በኢትዮጵያ አረብ ሀገራት የህዝብ ለህዝብ ግንኙነት ዳጎስ ያለ ጥናትና ምርምር የሚያደርጉ በተለይም በታሪክ ዙሪያ የሰላ ሂስም የሚሰጡት ፕሮፌሰር አደም ካሚል ናቸው። አብራችሁን ቆዩ። ፕሮፌሰር ለውድ ግዚዮት በጣም ነው አመሰግናለሁ። እኔም አመሰግናለሁ መድረኩን በማመቻቸታችሁ በጣም አመሰግናለሁ። ያው እንደሚያቁት የኢትዮጵያንም የምራቡን ዓለም በአጠቃላይ ሉላዊ አንድምታ እንደሚከታተል መሆር ራቅ አርገን ከምራቡን እናሳና ወደ ቀጠናዊ ጉዳዮች እንመጣለን። አንዳንድ የምራቢያን ሀገራት በጣም ከባድ ጫና ሲያሳድሩ ቆይቷል ኢትዮጵያችን ላይ። አሁንም መቼስ የቀነሰ ይመስላል እንጂ ጣፋ ማለት አንችልም። ይሄን ከሚያከናውኑ ሀገራት መካከል አየርላንድ ቀዳሚዋ ነች። በህዝብ ብዛትም በቆዳ ስፋትም ትንሹ ሀገር እንዴት ይሄን ያክል ጫና ልታሳድርብን ወደደች ሚለውን እንደው በሰሱን ነውስኪ። እሺ አመሰግናለሁ። ወደደች ሳይሆን ሞከረች የሚለው ነገር በመጣጡ ኢትዮጵያ ባላት ተፈጥሯዊ ሁኔታ ሆነ የረጅም ጊዜ ታሪኳ የማንንም ዛቻ ተቀበለ እጅ የምትሰጥ ሀገር አይደለችም። ትልቁ ነገር የኢትዮጵያ ህዝብ መገንዘብ ያለበት ከታሪኩ ማንፃር ከተፈጥሯዊ ሁኔታ ኢትዮጵያ ምንም የሚያስደነግጠን ነገር የለም። ሌላው ዓለም ይረበሽ ይችላል። ሌላው ዓለም ግን ማዕቀብ የተለመደ ነው በሌላው አገር። እኛ ተመክሮ መውሰድ አለብን። ለምሳሌ ኢራንን ንውሰድ። ኢራን 1500 በላይ ተጽዕኖ ወይም ማዕቀብ ተደርጎባታል በዚህ 4 ዓመት ውስጥ። ያን ሁሉ ሰብራ ግን ኢራን አለች፣ ህዝቧም አለ። እሷም እጅ የሰጠችበት ጊዜ አልነበረም። ምክንያቱም ሁልጊዜ እንዳውም አንዳንድ ጊዜ ተጽዕኖ ወይም ማዕቀብ ይበልጥ እንድትጠናከር ያደርግሃል። ከዚህ አንጻር ልምድ ከዛ መውሰድ አለብን። የጦርነት በአፍጋኒስታን እንውሰድ። አፍጋኒስታን 20 ዓመት አንቶ የተባለ ጦርነት በዓለም ታይቶ ተሰምቶ ያልታወቀ ጦርነት ነው የተካሄደው። በትሪሊዮን የሚገመት ለምሳሌ ዶላር ነው አሜሪካ ያፈሰሰችው እዛ አካባቢ ላይ። ከ30,000 በላይ ሰላዎችን ፈጥራ ነበር እዛው ሀገር ውስጥ በአንዱን ባንዱን ለማምታታት ማለት ነው። 335,000 መደበኛ ወታደር ሁሉ መሰረትኩ ብላ ነበር ተማምና የነበረው። ያ ሁሉ ግን እነኚህ ጀላቢያቸውን ያልቀየሩ ጽማቸውን ያላጩ ጣሊባን የሚባሉ እዚሁ ላሉ የማይባሉ በእነሱ ግምት ማለት ነው አሸንፈው ለመግባት ችለዋል። አሁንም እየተቆጣጠሩ ነው። አሜሪካ እንዳውም በድርድር በጀመረችበት ጊዜ ኳተር ውስጥ ደውሃ በደውሃ ሸምጋይነት የተጠየቀው ምንድን ነው? ይሄ ማዕረጋቸውን ልብሳቸውን ምናምናቸውን ጥለው መሳሪያቸውን አስረክበው ነው የምንደራደረው። ሰልማን ከሊልዛዳ ይባል ነበረ የአሜሪካ ተወካይ በአጋጣሚ። ይህንን የመጀመሪያ መስፈርት አልኩ ነበር። ይህንን መስፈርት ምጣ ከሆነ ከእናንተ ጋር አንደራደርም የሚል አቋም ነበር የወሰዱት። መጨረሻ ግን አሜሪካ እጅ ሰጠች። ሰማ ያለ የሌላትን ወታደር አውጥታ ሄደች። ስለዚህ ሁልጊዜ ጥንካሬ እስካለህ ድረስ አንተ ሰብረህ ማለፍ ትችላለህ ማለት ነው። ኢትዮጵያ ደግሞ ከረዥም ጊዜ ታሪኳ ቶቻ አይርላንድ እዚህ ትውላለች የማትባል አገር በረዥም ጊዜ ታሪኳ አንደኛ የተባበሩት መንግስታት በመስረት 1945 ሳን ፍራንሲስኮ ላይ የኢትዮጵያ አሻራዋን አስቀምጣለች። የአፍሪካ ህብረትን በመስረት 1963 አሻራዋን አስቀምጣለች። ያቺ 5 ዓመት የጣሊያን ወረራ የተደረገው ሙከራ ጣሊያን እንዴት ተሸንፎ እንደወጣ እናቃለን ምን እንደሆነ። ስለዚህ ለቀኝ ገዥዎች የተበገረችበት ጊዜ የለም። በማዕቀብ ደረጃ እኛ ትልቁ ችግራችን ኢትዮጵያውያን ኢትዮጵያን አያውቋትም። ምናልባት አንዱ ተጽዕኖ ከተደረገብን አንጻር እኔ በተሞክሮ በጥናትም የደረስኩበት ምንድን ነው ኢትዮጵያኖች ኢትዮጵያን አያውቋትም። ኢትዮጵያን ካወቋት ግን የፈለገ ተጽዕኖ ሁልጊዜ ትኩረት የሚሰጡት እነሱ ማዕቀብ ላይ ምግብ ላይ ነው። እንዳትበላ እንዳትጠጣ ነው የሚያደርጉ። ከእነሱ ፈላጊ ተረጂ እንድትሆን ነው ጥረት የሚያደርጉት። እርዳታቸውን እንደ ናቶል በስታቲክስ ደረጃ እኔ በዚህም በጥናት አለኝ እዚህ አይነት እነሱ እኮ $1 ሰጥተው ለእኔ የሚደርሰው እኮ 25 ሰንቲም ብቻ ናት። ሌላው በመዝናናት በመጓጓዝ በምናምን የሚያልፍ እኮ ነው። ሁልጊዜ ምዕራባውያን የመሳሪያ ነጋዴዎች ናቸው።
ሰማክ መሳሪያ ለመሸጥ ሲሉ አንተና ሌላውን ያዋጋሉ ያጣላሉ። ስለዚህ መሳሪያ ኩባንያዎች ደላሎች ናቸው እጂ ይሄን ነገር ለመፍጠር ጥረት የሚያደርጉት። እውነት ኢትዮጵያ የትኛውን ጥፋት ሰርታ የትኛውን ወንጀል ሰርታ በአሁኑ ሰዓት? ምክንያቱም ጦርነት ያካሄደች አይደለችም ትግራይ መሬት። ከዛ መጥተው ነው አማራ ክልልና የሰሜን ወሎ ለማፋረም ዝቶዝን ከክልላ ከዛ መጥተው ነው እጂ ዝላ የከፈቱት። እኛ ሄደን እኛ ኮታደር ተሰናብቶ መጥቶ ነበር ኦፎይታ ለመስጠት። ስለዚህ እኛ ተከላካዮችን በአሁኑ ጊዜ ይሄ ባለበት ሁኔታ ላይ የፈለገውን ተጽዕኖ ያልኩኛ ስንዴውም ከኛ ነው፣ ውሃውም ከኛ ነው፣ በቆሎውም ከኛ ነው። ኢትዮጵያ ህዝብ ኢትዮጵያን ቢያቅ ምንም ከውጭ የሚፈልገው ነገር የለም። እንኳን 130 ሚሊዮን አይደለም 270 ሚሊዮን ኢትዮጵያውያን በልቶ ቁርሱንም ራቱንም የሚያጥርባት አገር ነች። ግን ዋናው ምንድነው እኛ ማምረት ይችላል ወይ? ተፈጥሮ መጠቀም ይችላል? አንዴት ግድብ እኮ ነጭ አሁን ሀው በለን ተለተነሰል የሚያውዘግ እኔ እኮ 10 የሚቆጠሩ ሀይቆች እኮ አሉኝ፣ ወደ 12 የሚሆኑ ወንዞች እኮ አሉኝ። እነሱን በሬጉሌሽን በዘመናዊ መልኩ መጠቀም አልቻልንም። የ65 እና የ77 ረሃብን የመሰል ነውና እኔ ምዕራባውያን መጥተው ከሚረዱኝ ይልቅ የጉድፍቻ ንግድ ነው ያጠጠፉብኝ። እውነቱን ነው የምነግርህ፣ ይሄ ነው በተግባር ያየነው እኛ በጥናት ከዚህ በችግር ያሉትን ህፃናቶች እያነሱ ከ32000 ይሄ የተባበሩት መንግስታት ስታቲስቲክስ ነው፣ 23000 የኢትዮጵያን ህፃናቶች በብላክ ማርኬት ተሽጠዋል። ተወስደው ምዕራቡ ሀገር ተጠቅሞባቸዋል። ከዚህ በ1000 በ2000 ይወስዳሉ፣ እዛ ወስደው በ3000 ዶላር እኮ ነው የሚቸበችቧቸው። ስለዚህ ለኛ የሚጠቅም ነገር ያደረጉልን የ65 እና 77 ረሃብ ጊዜ እንኳ ምንድነው ያመጡልን የረዱን ብንል ምንም የሰሩን ነገር የለምና በዚህ የኢትዮጵያ ህዝብ መጨነቅ የለበትም ማለት ነው። ያነሱት ነጥብ ላይ ፕሮፌሰር ግጭት በመፍጠር የጦር መሳሪያ ገበያን መፍጠር ትልቁ ግባቸው ሲያረጉት የነበረ ነው። ሌላው የባህል ወረራም ከታሪክ ጋር ያይዞ ምናልባት ሀሳብ የሚጨምሩበት የባህል ወረራም ተጠቃሹ ነጥብ ነው። ለምሳሌ አይርላንድ ወደ 1.3% የሚሆነው ህዝቧ የተመሳሳይ ጾታ ጋብቻን የሚደግፍ ነው። ኢትዮጵያን ደግሞ ጠንካራ የሆነ የባህልም የስነ ምግባር እሴት ያላቸው ስለሆኑ በይፋም ይህንን የሚያወግዙ ስለሆነ ይሄን ጨምሮ የስነ ልቦና ጫናም ለማሳደር ነው የሚሉም አሉ። ይሄ ቋንቋ በተግባር እኔ አስታውሳለሁ። አንዲት የአሜሪካ ኤምባሳደር ተደርጋ የተመደበች ነበረች እዚህ ኢትዮጵያ ውስጥ። የመጀመሪያ ቀን መጣ መግለጫ ለጋዜጠኞች ስትሰጥ ምንድነው ያለሽ የመጀመሪያ አጀንዳሽ በኢትዮጵያ ውስጥ ተግባራዊ ለማድረግ አቅደሽ አለመሽ መጣሽ ተብላ ተጠይቃለች። ከኢትዮጵያ ረሃብን ኋላ ቀርነትን ድህነትን እንቀርፋለሁ አይደለም ያለችው፣ የግብረ ሶዶማውያን መብት አስከብራለሁ ነበር ያለችው። እኔ ሴቶችን የሚያገባ ወንድ ነው ጃጣሁት። መቼ ሴትና ሴት የሚጋባ ወንድ ነው ወንድ የሚጋባ? ይሄ ባህልም ወጌም ልምድም አይደለም። ለዚህ ነው እንደ በምስክርነት አንድ ሙምታዘል አሪፍ የሚባል ጋዜጣዊ ወይም በፋውስት ይሰራ የነበረ ኢራቃዊ ጓደኛችን ነበር፣ መጽሐፍ ጽፏል ኢትዮጵያ በአፍሪካ በአክሱምና በየመን መካከል በሚል መግቢያው ላይ በፋውስት ተቀጥሬ 8 ዓመት አገልግያለሁ ይላል። በፋውስት ማለት በዓለም እርሻ እርዳታ ድርጅት ፋኦ። አፍሪካ ሀገራቶችን ከጠረፍ እስከ ጠረፍ ጎብኛቸዋለሁ አውቃቸዋለሁ አለ። እያንዳንዱ አፍሪካ ሀገር ውስጥ በምንቀሳቀስበት ጊዜ አፍሪካውያን በቀያቸው፣ በአህጉራቸው፣ በእምነታቸውን፣ ባህላቸውን፣ ወጋቸውን ለቀኝ ገዢዎቻቸውን ለአውሮፓውያን ገብረው አግኝቻቸዋለሁ አለ። በኢትዮጵያ ግን ያደረግኩት ቆይታ ከልቤ ውስጥ ተቀርጾ ያለ ትውስታ ነው ይላል። ኢትዮጵያን ያ ፈረንጅ በአፍሪካውያን ለአፍሪካውያን አገልጋይ ሲሆን ያ ፈረንጅ በኢትዮጵያ ውስጥ ለኢትዮጵያውያን አገልጋይ ሆኖ አግኝቸዋለሁ አለ። ኢትዮጵያውያን በባህላቸው፣ በቅርሳቸው፣ በታሪካቸው የሚኮሩ አንቱ የተባሉ ዜጎች ናቸው። ሌላው ዓለም ከነሱ ትምህርት መውሰድ አለበት የሚለውን ነበር ያንጸባረቀው። ከዛ በመውጣት ነው የኢራቅና የኢራንን ጦርነት፣ የኩዌትን ወረራ፣ ይሄ በመካከለኛው ምስራቅ የሚካሄደውን ጦርነት፣ ኒውክሌር የሰው ጨራሽ መሳሪያ ያለው ተብሎ ሶዳም ሁሴን እንዴት እንደመሆን ይችል በደንብ ተንትኖታል። እዛ ላይ ኢትዮጵያን እንደዚህን ሞክራለን ብትሉ ሽንፈት ነው የሚጠብቃችሁ። የኢትዮጵያ ህዝብ ጣሊያንን ያባረረው በዱላና በመጥረቢያ ነው። ዘመናዊ መሳሪያ እንኳ አልተጠቀሙም። የአድዋን ዘመቻ ማምጣቱ ነው። ጥቁሮች በየትኛውም ዓለም የሚኮሩት በኢትዮጵያ ነው። ስለዚህ የጥቁሮችን መብት ያስከበረች ኢትዮጵያ ለእናንተ ተገዢ ትሆናላት
ብላችሁ አትጠብቁ የሚለው ነበር የደመደመው። እንግዲህ ሌላው ዓለም ይመስከርልኛል። እኔ ባለ ጉዳው ግን ኡነት ይሄንን አንብብ ያለው ተረድቼ ያለው ደረሽበታለሁ አላቅም ዚራይ ነው ጥያቄው። ኡነት ነው። ወደ ቀጠናዊ ጉዳዮች እንምጣ። የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት በዓለ ሲመቱን ሲያካሄድ የተገኙት የደቡብ ሱዳኑ ፕሬዚዳንት ሳልቫኪር ግሩም ንግግር አድርገዋል። ታሪክን ያሳበቀ ውለታን ያልዘነጋ መቼም ቢሆን ማንረሳው የነጻነት ምሳሌያችን ነው ሚል በጣም አስደማሚ ንግግር አድርገዋል። ይህን ንግግር አድርገው በዓለ ሲመቱን ታድመው ከሄዱ በኋላ ደግሞ የግብፁ ፕሬዚዳንት ጉብኝት እንዲያደርጉ ጋብዘዋቸው ነበረ። ህዳሴ ግድብ ልናወራ ነው ማለት ነው። በተለያዩ ወሳኝ ጉዳዮች ተወጥረን ስለቆየን የተዘነጋ ስለሚመስል ግብጾች አንዱ እንጀላ እያመጡ ነው። በቀን በቀን ስለሚጽፉ ህዳሴ ግድብን አስመልክተው የውሸት ዘገባም ቢሆን ኢትዮጵያውያን ድርድሩ እንዲቋጭ አይፈልጉም፣ የኢትዮጵያ መንግስትም እንደዚሁ ሚል ውንጀላ እያሳደሩ ነው። የዘነጋነው ነገር አለ? ማስተካከል ያለብን ነገር ምንድን ነው? አዎ፣ እዚህ ላይ እንግዲህ እኛ ሶስት መሰናክሎችን አልፈናል። በዚች በ2013 ለዚች ሀገር እጅግ ፈታኝ የመጨረሻ ውድቀቷ ተግባራዊ ይሆናል ብሎ በግብጾች በኩል የተደረገ ግምገማና ግምት ነበር። አጋጣሚ እኛ ትልቁ ችግራችን የሚቦካው የሚጋገረው የሚሰራጨው በሙሉ በአረብኛ ነው። ያንን ምን ያህል ተከታትለናል የሚለው ነው ሁልጊዜ ጥያቄ ያለው። ከውጭ ዲፕሎማሲ ጀምሮ እስከ እቅዴ እስከ ብላኔ ድረስ ይህን የአረበኛ የሚሰራጨውን በእኛ ላይ የሚጻፈውን የሚነበበውን ትክትትል አናደርግም። አሁን ነው ገና ከእንቅልፋችን የተነሳ ነው። እዚህ አንድ መጽሐፍ ባሳይህ ማመን ያቅታል። ይህ መጽሐፍ 1500 ግብፃውያን የተመረቁበት የጻፉበት ያዘጋጁበት በሙሉ በግድ በናይል ላይ የተመለከተ ነው። 1500 ድርሰት 1500 ገርማል። በናይልን በተመለከተ ብቻ አባይን በተመለከተ እያንዳንዱ የግብፅ ባለሙያ የጥናትና የምርምር ሴንተሮች በሙሉ የተሳተፉበት ኢሜሬት ውስጥ የታተመ ነው። 1500 ድርሰት በዚሁ በአባይ ላይ የተካሄደ ነው። ማለት ከረዥም ጊዜ ጀምረው ግብጾች ለእኛ ጥሩ አመለካከት የላቸው። ይህንን ለመገንዘብ በአጋጣሚ ይህ መጽሐፍ እጄ ላይ እንደደረሰ ጅዳ ለነበረው ቆንሲላ ሂጄ አረባክህ ይሄ ነገር በእኛ ላይ የተጻፈ የተደረሰ ሌላ 2225 መጽሐፎች ተደርሰዋል በአፍሪካ 225ቱ በኢትዮጵያ በተመለከተ ነው። እና ብዬ ሳቀርብለት ምንድን ነው ያለኝ? አላየሁም አልሰማሁም ማንበብም አልችልም አለኝ። እንግዲህ ኢትዮጵያን ከነ ህዝቦቿ ትልቁ ድክመታችን እኮ እዚህ ጋር የነበረው እኛ ሀገራችን ላይ አንድ ዲፕሎማሲ ወይም ባለስልጣን ሲመደብ ለድርጅት ታማኝነቱን መለኪያ ያደረገ ነው እንጂ ለአገር ለህዝብ ታማኝነትን የሚለው መለኪያ የለም። ይሄ ትልቁ ድክመታችን እዚህ ሀገር ይሄ እያበጠ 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 የመጣው ችግር ያችለኝነት ነው ለዚህ ሁሉ ያበቃል። አሁን እየተቀነሱ ያሉ አሁን ነው ገና ከእንቅልፋችን ተነስተን ሀሁ ብለን የጀመርነው። አማ ምናልባት እናንተም በቅርቡ አረበኛ ቋንቋ ትጀምራላችሁ የሚል መረጃ ደርሶኛል። አማራ ክልልም ሌላውም ተጀምሯል። በማህበራዊ ትስስር ገጽ ጀምረናል። በቴሌቪዥን ልንጀምር ወሳኝ ነው በጣም። እኔ ዲፕሎማሲ ማለት በእኔ አመለካከት ወይም በዓለም በለው መለኪያ ሰርቲፊኬት ያለው ሰላይ ማለት ነው ዲፕሎማሲ ማለት። ስለዚህ አረበኛ ማይችል ማያነብ ማይጽፍ አንተ ጅዳ ወስደህ ብታስቀምጥልኝ የዶኩማንት ድርጅት ነው ማለት ነው። ያጽፈት ቤት ማንበብ ካልቻለ መጻፍ ካልቻለ በኢኮኖሚ ይሁን በሚሊተሪ ይሁን በፖለቲካ ይሁን ስለ እኔ የሚጻፈውን የሚዘጋጀውን ተከታትዬ አንብቤ ለማዕከላዊ መንግስት ማቅረብ ካልቻልኩ ምንም አልተጠቀመችም አገሪቷም ህዝቧ ማለት ነው። ስለዚህ እዛ የነበረው ተወካይ ደሞዙን ብቻ የሚቆጥር ነው እንጂ ለድርጅት ታማኝነት መለኪያ ይደረጋል። አበቃ። ለዚህ ብሎ ውጤቱ ከዜሮ በታች ነበር ማለት እንችላለን። የግድቡን ጉዳይ ቢሆን ከዚሁ ጋር እናያይዘዋለን። አንድ ይሄ። ሁለተኛ እኛ ጋር እንዳልኩ ይሄ በ2013 ሶስት መሰናከሎች አሳልፈናል። የመጀመሪያው መሰናከል ግድቡ ተጀመረ። ግድቡ ሲጀመር ከአስር ዓመት በፊት በግብጾች አመለካከት ኢትዮጵያ ባላት አቅም ደረጃ ትገነባዋለች ብለው በህልማቸውም አላዩትም አልጠበቁትም ነበረ። በመጀመሪያ ዙር ለምን በተለያየ ጊዜ ኢትዮጵያን ሀያልነቷንና አንድነቷን የማፈራረስ ስራ በግብጾች በኩል ሌት ቀን ይሰራል።
በአጋጣሚ ግብጽ ውስጥ 4000 ሚዲያዎች አሉ በአረብኛ የሚንቀሳቀሱ። 80000 የሚሆኑ ግብጻውያን ባለም አቀፍ የተሰራጩ አሉ። ባለም ባንክ ብትሄድ ታገኛቸዋለህ። በዩኒቨርሲቲ ደረጃ ብትሄድ ታገኛቸዋለህ። በተባበሩት መንግስታት ብሄድ ታገኛቸዋለህ። ስለዚህ የግብጾች እቅድና ጥናት የመጀመሪያው ዙር ያስገነዘበኝ ምን ነበረ? ኢትዮጵያ ባላት አቅም ግድብ መስራት ቀርቶ መሞከርም አትችልም። ካለም አቀፍ የምታገኘውን እርዳታ ደግሞ እንዘጋባታለን የሚል እቅድ ነበር የተነደፈው። በሙሉ ወጥቷል በስነ ጽሁፍ እና ኢብራሂም ሸርቃዊ እና ሩትፊ ዘካሪያ እና ዶክተር አማል የሚባሉ ዶክተር አማል የምትባል የአህራም የጥናትና የምርምር ሴንተር አባል ነች። እኛ እኮ ከኢትዮጵያ ጋር የ5000 ዓመት ጥላቻና ጠብ ነው ያለን ብላ ተናግራለች በመድረክ በቀጥታ። ከዛ አልፎ ግብጾች ምንድን ነበር ሲሰሩ የነበረው? አሁን ወደ መሰናከል የመጀመሪያው አደጋ ነው በእኛ ላይ ተጠንቶ የነበረው ተዘጋጅቶ የነበረው። ግድቡን ይሰራሉ ኢትዮጵያኖች ብሎ ያለመም ግብጻዊ ያልነበረም ከውጭም እርዳታ እንዳናገኝ በቂ ጥናት ተደርጎ ማዕቀብ ተጥሎብናል። ያ ማዕቀብ እንግዲህ የተንቀሳቀሰ እየሰራ ባለበት ሰዓት ላይ ኢትዮጵያኖች ግን ለረሃቡም ለችግሩም ለኋላ ቀረቱም የተገረፉ ስለሆነ በተለይ የ65 እና የ77 ረሃብ ረባርጎ እኛ እኮ በዛ ረሃብ ስንወቀጥ ስንቀጣ ከግብጽ $1 ከሱዳንም $1 እኮ አላገኘንም። ተማክ ዝም ብለን የመጣብንን ስንሰደድም ስንሰቃይም ስንሞትም መሳለቅ ያርገው ነበር። አጋጣሚ አስታውሳለሁ እኔ ውጭ ተማሪ ያለው ስለ ኢትዮጵያ የሰጡት ፒክቸር ይሄ ነበር በአረቡ ዓለም ይሄ ከ38 ዓመት በፊት የተጻፈ ነው። ኢትዮጵያ ማለት እቺናት የሚለውን በሜዳቸው አንጸባረቁት። ኢትዮጵያ የረሃብ የለቅሶ የኋላ ቀር የድህነት ሀገር ይሄ ነው ካርታ ያወጡልኝ። ይሄ እንግዲህ ወራሃዊ መጽሔት አልፈይሶል የሚባል እያሳተመ የሚያወጣው ነበር። ስለዚህ አረቡ ዓለም የተመገበው ስለ ኢትዮጵያ ድህነት ኋላ ቀርነትና ሐላቀርነት ነው። ይሄ ከሆነ ቢክቸራችን እንዴት ብሎ ግድብ ሊሰሩ ይችላል? እነኚህ ዳቦ ፈላጊዎች እንኳን ግድብ ሰርተው ለተግባራዊ ላደርጉ ዳቦ እንኳን ቢበሉት የሌላቸው እያለቀሱ እየተሰደዱ የሚኖሩ ህዝቦች ብለው ነው እኮ ያንጸባረቁልኝ። በተለያየ መጽሔቶችና ጋዜጦች ላይ አስራይተውታል ይሄንን። ስለዚህ ስለ ኢትዮጵያ የምታነበው በውጭ ሄደክራ ይሄንን ቢክቸር ያዘች ሀገር ግድብ ትሰራለች ብለው ግብጾች አልጠበቁም። ያም ሆኖ ግን የውስጥ ለውስጥ ስራ ሲሰራ ነበር። ግብጽ መሪዎች ከጥንትም ጀምሮ በኢትዮጵያ ላይ ያላደረጉት ጥረት የለም ኢትዮጵያን ማዳከም። የሙርሲ ዘመን መጣ። ይሄ እንግዲህ የሙርሲ ዘመን እንደኛ አቆጣጠር በ2005 ማለት ነው ግድባችን መሰረት እየጣል ነበር። ሙርሲ አስቸኳይ ስብሰባ ብሎ ካቢኔውን ጠራ። የአየር ኃይል አዛዥ አልቀረም፣ የምድር ጦር አዛዥ አልቀረም፣ የባህር ኃይል አዛዥ አልቀረም፣ የደህንነቱ ተጠሪ አልቀረም፣ የሃይማኖት መሪዎች የአዛሩን ሸክ አልቀረም፣ የቤተ ክርስቲያኑም አልቀረም። ካቢኔው አፈ ጉባኤ ወልከታኒ አሁን እስር ቤት ውስጥ ናሉት። እነሱ ሁሉ ስብሰባ በእኛ አቆጣጠር ግንቦት 26 2005 ግንቦት 26 2005 በቤተ መንግስቱ ስብሰባ ላይፍ ነበር የተላለፈው። ያንን የአገር ጉዳይ በአደጋ ላይ ስለሆነች ከኢትዮጵያ እየተዘጋጀ ያለው የግድብ መስራት በእኛ ህይወት ላይ የመጣ ስለሆነ ምን ማድረግ አለብን የሚለውን 5 እቅድ ተነደፈ በዛን እለት። አንደኛ ጅቡቲ የአረብ ሊግ አባል አገር ስለሆነች ለኢትዮጵያ የምትሰጠውን አገልግሎት እንድታቆም፣ ይሄ አንዱ ነው። ሁለተኛ አሙድ የሚባል ዜጋ መሰረቱም ኢትዮጵያዊ ስለሆነ ሰዑዶች ጋር ተነጋግረን ከኢትዮጵያ እንዲወጣ ማድረግ። ሶስተኛው ኤርትራ በኩርፊያ ስለነበረች ያን ጊዜ በኢትዮጵያ ላይ እንዲዘምት መቀስቀስ። አራተኛው ዩጋዴን ነጻ አውጪዎች የሚባሉትን ቢሮ ሰጥተን ከዛ በኩል ጦርነት እንዲከፍቱ ማድረግ። አምስተኛ የኢትዮጵያ ሙስሊሞቹን በዘመኑ በስርዓቱ ላይ ኩርፊያ እንዲፈጠር ይህም ማድረጉ 5 እቅድ ተነደፈ። አስታውሳለሁ በጊዜው አንድ ዶክተር መሐመድ አልሃሽሚ የሚባል ለንደን ውስጥ የሚኖር ቱኒዚያዊ ነው፣ አልሙስተቂላ የሚባል ቻነል አለው። ማታውኑ ሜሴጅ አስተላለፈለት መልእክት፣ ፕሬዚዳንት ሙርሲ ይሄ በኢትዮጵያ ላይ የምታቅደው የምታወጣው ጥያቄና ወይም እቅድ የነቢዩ ንዛዜ መጣስ አይሆንም ወይ? ነቢዩ መሐመድ ሀበሾች እስካልነኳቸው ድረስ እንዳነኳቸው ብለዋል። ስለዚህ ይህን ጥሰህ ሂደህ ምንድን ነው የምታገኘው ውጤት ብሎ ትንተና ላይ ሰራበት። 2 ወር አልቀረም ሙርሲ ምስር ቤት ገባ፣ በዛው ተሰናበተ፣ አበቃ። ቀጥሎ የሲሲ ዘመን መጣ። ትልቁ እንግዲህ እኛ ግድባችን እንዳልኩህ በመጀመሪያ ዙር ችግር አልነበረበትም። የ2015ም ስምምነት
ከዛው መንፈስ ይወጣ ነበር አልበሽርና እንትና ባሉበት የኛ ጠቅላይ ሚኒስቴር የመሮሽ ስምምነት የሚባለው ሲሲን ፈርሞበታል። ግንባታውንም ስርጭቱንም ሞሌቱንም በተመለከተ እዛ ላይ ፈርሞበታል። ግን የሲሲ ግምት በዛን ጊዜ ምን ነበር? ኢትዮጵያ ባላት አቅም ለሰራ አትችልም የሚል ግንዛቤ ነበር። አንዳም የግብጾች ተቃዋሚዎች 151 አንቀጹን ህገ መንግስቱን ጥሶ ነው የፈረመው ያንን ጉዳይ ይላሉ። ለምን ወደ በረማ መመለስ ነበረበት አሉ። አሁን ባልጠበቁት ሁኔታ 40% ደረስን ግንባታው ያንን አዎ ግድቡን አጋጣሚ ትልቁ ስተተኛ ጋር ያለው ይሄ ግድብ ወይም የዶክተር አብይ አርገን ቆጥሯለን ወይም የደመቀ አርገን ቆጥሯለን። ይሄ ግድብ የኢትዮጵያ ህዝብ ንብረት ነው። የኢትዮጵያ ህዝብ ከሊስትሮስ ከአስተማሪ እስከ ነጋዴ ከኪሱ አውጥቶ ነው የሰራው ከድህነት ለመውጣት ብሎ። ስለዚህ ንብረትነቱ የኢትዮጵያ ህዝብ ነው። የ135 ሚሊዮን ንብረት ነው። መገንባቱም መጠቀሙም መከላከሉም የኢትዮጵያ ህዝብ ንብረት ነው። የመጀመሪያውን መሰናክል ያሉትን የግድቡን መጀመር በዚህ አለፈ። በዚህ ነው እንግዲህ ሙሌቱ ሊመጣ ነው። ሙሌቱ ሊመጣ ነው። ሰማክ እዚህ ላይ መጣና ሲሲ እቅድ ወጣ። ሲሲ እቅድ ሲወጣ አምስት ዘርፍ ያለው ኮሚቴ አዋቀረ። አንደኛ የፖለቲካውን ዘርፍ የሚመራ የውጭ ግንኙነቱ በውጭ ጉዳይ በሳሚህ ሹክሪሚ የሚመራ፣ ሁለተኛ የሚዲያው ክፍል እንዳልኩ 4000 ሚዲያ አለ። እነ ኢብራሂም ሹቃዊ ነቶ ማአትናቸው አሉበት። እዚህ ላይ እንግዲህ አሉ የሚባሉ የግብጽ አፈቀላጤዎች የሚሳተፉበት፣ የሃይማኖት ክፍሉ የአዛሩ ሼክ ሳይቀር እሱ በኢፍታ ደረጃ የሚሳተፍበት፣ የቴክኒክ ክፍሉ ደግሞ በነጅሬል ኢብራሂም አልፈዩሚ የሚመራ ተማ። አምስት ዘርፍ ያለው ኮሚቴ አዋቀረ። እንቅስቀሳቸውን ጀመሩ። አጋጣሚ ግብጾች የአረብ ሊግ ያለው ጽፈት ቤቱ የት ነው? ግብጽ ላይ ነው። መሪዎቹም ብዙ ጊዜ እነሱ ናቸው። ስለዚህ ትኩረታቸው የት ላይ አደረጉ? ገልፍ መንግስታት ላይ። የግብጽ የውጭ ጉዳይ ሚኒስቴር ወደ ሙስሊም ሀገራቶች አልሄደም፣ ወደ ኢንዶኔዥያ አልሄደም፣ ወደ ቱርክ አልሄደም፣ ወደ ማሌዥያ አልሄደም፣ ወደ ፓኪስታን አልሄደም። በዚህ ጉዳይ ላይ በሙሉ የሚሽከረከረው ገልፍ ሀገራቶች ላይ ነው። ከዛ ቀጥሎ አሜሪካ፣ አሜሪካንም ተጉዞ ከገንዘብ ሚኒስቴሩ ጋር ነበር ያደረገው የመጀመሪያው ዙር ማለት ነው። ከዛ ቀጥሎ ደግሞ አሁን ወደ ጸጥታው ምክር ቤት አመሩ። ከሸፈባቸው ዛም የመጀመሪያው ቁጥር አንድ ጸጥታው ምክር ቤት ሄዱበት፣ አልተሳካላቸውም። ሱዳን ጋር እስከዛው ድረስ ህብረት አልነበረም። አይ ሱዳን ትንሽ የኛ ጋር ውለታ ስላላት ይሄንን ስምምነት ሄዶ ዶክተር አብይ ባይመሰረትላቸው ኑሮ እስካሁን ድረስ ሱዳን ወደ ሲሪያ ወደ የመን ተቀይራ ነበር ማለት እንችላለን። እንመጣበታለን ችግር ውስጥ ስላሉ ይቀጥሉ። እዛ ላይ እንግዲህ ምንድን ሆነ ነገሩ? አሁን አልተሳካላቸውም። አሁን የጸጥታው ምክር ቤት የመጀመሪያው ዙር ከሸፈ በማን በደቡብ አፍሪካና በፈረንሳይ ተጽዕኖ ወደ አፍሪካ ህብረት ተመልሷል። አጋጣሚ ግብፃውያን አፍሪካነታቸውን ረስተው ነበረ። ሳያውቁት ግን ጉዳዩን አፍሮ አረብ አደረጉት። ሰማህ? አፍሮ አረብ አደረጉት። አንደኛ በዓለማችን 200 የሚሆን ግድቦች አሉ። ሰማህ? በግድብ የተነሳ የጸጥታው ምክር ቤት የሚያውቀው ጉዳይ አይደለም ከመነሻ ሀሳብ። የጸጥታው ምክር ቤት የሚያው በድንበር የሚወዛገቡትን ጉዳይ ነው እንጂ የውሃ አከፋፈል ምናምን ይሄ አጀንዳውም አይደለም። ለዚህ ብሎ እንደማንም የመጀመሪያው በኋላ የግብፅና የሱዳን ህብረት አንድነት መጣ። ምክንያቱም እኛ ከ40% ወደ 60% ልንሄድ ነው። ሙሊቱ የመጀመሪያው ሙሊት ተካሄደ ባልጠበቁት ሁኔታ። አንድ ነገር ሁልጊዜ ተአምር ውሰድ። የመጀመሪያው ሙሊት ሲካሄድ አጀንዳው ከአንድ ወር በኋላ ነበር ሊሞላ የነበረው። ሌሊቱን ፈጣሪ ሞልቶ ታደረ። ያን ዕለት 15000 ጊዜ ነው የኢትዮጵያ ስም የተነሳው። ሙሊቱ ግድቡ ሞላ፣ ግድቡ ሞላ። የአረብ ሜዳ በሙሉ ሽፋን ሰጠበት። ሰነቀው ኢትዮጵያን እንደው ለማስተዋወቅ በቢሊየን እንኳ ብንከፍል እንደዛ አልተዋወቀችም ነበር። ዘማ እንደገና አረቡ ዓለም ነቃ ከምኝታው። ዘማ 15000 ጊዜ አንድ ሰዓት ባልሞላ ጊዜ። ይሄ መጀመሪያው ዙር ነው። ሁለተኛው ዙር የሚሊተሪ ልምምዳቸውን አካሄዱ። እንመታዋለን ነው በቃ ወስነዋል። ልምምዱ ካርቱም ውስጥ ሆነ ዶርባን ውስጥ ሆነ ሱዳን ውስጥ የተካሄደው የሁለቱም አንድነትና ህብረት። አጋጣሚ ግብፅና ሱዳን ሀላይቤ የሚባል ራሱ የሚያወዘግባቸው ቦታ አለ። ያን ሁሉ እንቅስቃሴ ያደረጉ ለሁለተኛው ሙሊት በምንም አይነት መሞላት የለበትም ወደሚለው ድምዳሜ የደረሱ ያንን ግሪን ላይት ለማገኘት ወደ አሜሪካ ተጉዘው ከትራምፕ ግሪን ላይት አግኝተው ነበረ ምቱ የሚል። አጋጣሚ 15 ቀን ሳይሄደው ትራምፕ ተሰናበተ ከዛ ቦታ ላይ።
ከዛ በኋላ የአረብ ሊግን አንድነት ህብረት ፈጥረው ዶሃ ኳተር ውስጥ ስብሰባ ተካሄደ። ኳተሮች ብልሆች ናቸው ባጋጣሚ ያንን ስብሰባ ካሄደው መግለጫ ሲሰጡ የኢትዮጵያን ስም አንዳቸውም አባትዮም ይቅርባችሁ እዛ ተካሄደ ብሎ ነበር ሼክ አህመድ ቢን አልታኒ። ታሚም ግን እንደውስኪ ሳውዲ ጋር ህብረት ስለፈጠርና ካሄደ ብለው እኛው ወደ አሜሪካ ጉዞ ሊጀምር ነው አየህ ወደ ጸጥታው ምክር ቤት የሁለተኛው ጉዞ ነው እንግዲህ። በዛ ጉዞ ላይ ቱኒዚያ ተለዋጭ አባል ነች። ቱኒዚያ ማብቃት ጀመረች ውስጥ ጉዳውን ለማ ይሄ ሱዳንን ግብጽን ወከለ እንግዲህ ከዛ መቆሱ ጀመረ። የግብጽ ዲሌጌሽን 100 በ100 ተማምኖ ነበር ሄደው የውጭ ጉዳይ ሚኒስትሯም መርየም ሳዲቅ አልማህዲ ሳሚ ሹክሪ ግብጾም ተማምኖ ነበር ውሳኔ ያገኛሉ ግሪን ላይት ከዛ በኋላ በእኛ ላይ እርምጃ ለመውሰድ ነበር ያቺ መነሻ አድርገው እዛ ሄደው ያን ቀን አስተውሳለው ከደቡብ አፍሪካ እስከ መካከለኛው ምስራቅ የኛ ዜጎች በጾለት እስከ ዘለድቱ 7 ሰዓት ነበር ሳይተኙ ሲጸልዩ የነበረው። ይሄ ሱመነት አጋጣሚ ያ ነገር ከሸፈ በቻይናም እንደውም ረሻ አለፈ ብላ በፊቱ ተጠቀማለው እስከ ማለት ድረስ አሜሪካንም ሀሳቧን ቀየረች በአጋጣሚ ያ ከሸፈባቸው ቱኒዚያ ቦካቸው አለችው። በሁለተኛው ቀን ምን እንደሆነ ታቃለ ቱኒዚያ ውስጥ የኮሮና ስርጭት 15000 ሰው በላባቸው ሳምንት ባልሞላ ጊዜ ካቢኔው ፈረሰ ከነባር ለማሉ ስታሁንም ስታልባ ሆነ ተማል። ለዚህ ነው አሁንም ስለው ኢትዮጵያ ላይ ተጽኖ አታድርጉ አታብኩ የሚለውን ብዙ ጻፊዎች ነግሯቸዋል የነብዩን ዛዜ ይጣሳቸው ነው ብለው። አሁን ደማንም ሁለተኛው ሙሊት ስንጠብቀው አሁንም ወደ አፍሪካ ህብረት ሄዱ ተባሉ ወደ አፍሪካ ህብረት ተመለሱ ሰማን። አሁን ሁለተኛው ሙሊት ሞላ ባልተጠበቀ ሁኔታ ሶስተኛውን ምንጠብቀውኛ ሳጥናችን መስራት ብቻ ነው ፈጣሪ ሞላዋል እሱ ችግር የለም። ለድርድሩም ለማካሄድ አሁንኛ 8.4 ቢሊዮን ሜትር ኩብ አለን ሰማክ። አጋጣሚ የግብጾች ስጋት ሳይሞላ ነው መመታት ያለበት የሚል ነገር አለ። 13.5 ከሞላ አለቀ ነገሩ። ለምን ይሄ ግድብ ከባህር ወለል በላይ በ500 ሜትር ላይ ነው ያለው። ሱዳን በ320 ላይ ነው ያለችው። ግብጽ በ220 ላይ ነው ያለችው። አንድ ነገር ቢነካ ጠቅላላ ጠርጎ ነው የሚወስደው። አይ ዋው የተቀበረ ፈንጭ ማለት ነው በቀላሉ። ስለዚህ ግድቡን እንመታዋለን ያያከተመበት የመጣ ጉዳይ ነው። ስለዚህ ሁለተኛው ስቴፕ በመነበር ግድቡ እንዳይሞላ። ከዛ የምርጫው መጣ። ምርጫውን ለማደናቀፍ ያልተደረገ ያልተወካ ጥረት የለም። እንደው ምሳሌ ነው መሰጥህ ሌላውማ የተጻፈው የተነበበው ምናምን ቶ ወደኋላ ሰኔ 12 እኛ ሰኔ 14 ነበር ምርጫችን። ሰኔ 12 የግብጽ ፕሬዝዳንት ሲሲ የሳውዲን አልጋወራሽ ለኡል መሐመድ ቢን ሰልማንን ጋበዘ። የት መናፈሻ ከተማ ሸርም ሸክ ላይ ከዛ ጋብዞ በኢትዮጵያ እንግዲህ ምርጫ ልታካሄድ ነው አገር ውስጥ ህብረት እንዳይኖር ማጨናነቅ አለብን የሚልቅድ ወጣ። ከዛ ተመልሶ በኢትዮጵያኖች ላይ ዘመቻ ማካሄድ ጀመረ መሐመድ ቢን ሰልማን። አጋጣሚ ይህን ዘመቻ የመራው ጀኔራል ሞቅቢል አልዓምሪ ይባላል። ሞቅቢል አልዓምሪ የልዩ ኃይል አዛዥ ነው። ስለዚህ ኢትዮጵያኖችን በገጠርም በከተማም ባሉበት አፈሳ እንዲካሄድ ተባለ። አላማውና ቀዱ ምንድነው? ያንን ሁሉ ወደኛ ለመጥፋት ለማባረል በአገር ውስጥ ስርዓትነት እንዲሰፈን ጭንቅቅ መጨናነቅ ሰላም እንዲጠፋ የታቀደበት ነበረ። መጓጓዣ ወጪው ራሱ ይሄ ነው ትልቁ ስራ የተሰራበት። ስለዚህ ያ ዘመቻ ተካሄደ። ሁለተኛው ዘመቻ ደግሞ ሰኔ 12 አርብ ቀን የጀኔራል እስማኤል ማን ይባላል የግብጽ አባስ ካሚል የደህንነት አማካሪው አስቸኳይ ደብዳቤ ይዞ ወደ ፕሬዝዳንት ቡርሃን የጦር አዛዥ የሱዳን መጣ እና ባካችሁ እንግዲህ ኢትዮጵያ ሰኔ 14 ሰኞ ቀን ማለት ነው ምርጫ ልታካሄድ ስለሆነ አንድ ነገር ማደፍረስ አለብን አንድ እርምጃ እንወሰድ ብሎ ጥያቄ የሚያያዘ ደብዳቤ ነበር ይዞ የመጣው። አልቡርሃን ግን ምን አለ? እኔ በአሁኑ ጊዜ ጦርነት አልከፍትም ከኢትዮጵያ ጋር። በከፈት 1600 ድንበር ያለብኝ ስለሆነ 1,000,000 ሚሊሻ ታጥቆ ይመጡብኛል ይገቡኛል ይሄ አደጋ ነው አልፈቅድም ብሎ መለሰው። ከሰዓት ያኑ ቀን ሰኔ 12 አርብ ቀን ከሰዓት የግብጽ በረራ ወደ ኢትዮጵያ እንዳይደረግ ታገደ። ማንኛውም ሰው ወደ አዲስ አበባ እንዳያመራ ለምን ሰኞ አዲስ አበባ ትቀጣጠላለች ተባለ። ሰኞኛ ሰኔ 14 ምርጫችን እናካሄድን በአለም ያልታየ ምርጫ ሆነ።
ከጧቱ 11 ሰዓት እስከ ምሽቱ 7 ሰዓት ነው። በአሜሪካ እንኳ ያ ትራምፕና ባይደን ሲወዛገቡ በበለጸገች አገር አንደኛ አገር በመትባለው እኛ ጋር ምንም ነገር አንድ ጥይት ሳትተኮስ ምርጫው ተካሄደ አለፈ ያ ተማ ይሄም ከሰሩ ሁለተኛው ስቴፕ ከሰሩ ማለት ነው። እኛ አቀጠልን ጉዟችንን በዚህ መልኩ። አሁን ሶስተኛ አማራጭ ምን አሰቡ ግብጾች? ይቺ የሲሜኗ ጦር ጥይት የተከፈተችው ከዚያ አንፃር ነው። ኢትዮጵያን በስድስት ክልል መከፋፈል አሉ። በኒሻንጎልን ወደ ሱዳን ይሄ ካርታውና ሉትፊ ዘከሪያ አውጥተውታል አለ ካርታው በቴሌቪዥን እየቀሰቀሱ መጣጣል አለበት ሲሉ ምናምን። በኒሻንጎል ወደ ሱዳን፣ ጋምቤላ ወደ ደቡብ ሱዳን፣ ኤርትራ ትግራይ ወደ ኤርትራ ዳም ያልተረጋግ አሁን አንድ ካርታ ለድናልባት ሊወጣ ይችላል ላይው ይችላልው እና ዶክተር አልፈቂ የሚባሉት ያዘጋጁት ከትግራይ እስከ ምጽዋ ድረስ የኤርትራውያን ክርስቲያኖችን አቅፈው አዲስ ተላላቋን ትግራይ መመስረት አለበት የሚለቀድ ተነድፋል ነው የሚባለው። ስለዚህ ያንን ሁለተኛ ዩጋድን እዚ ሶማሌ ወደ ሱዳን ነው ዩጋድን ወደ ሱዳን እንዲገባ ወደ ሶማሊያ እንዲገባ አፋር ወደ ጅቡቲ እንደዚህ አርገን ኢትዮጵያን ውስጧን መበታተን ነው የሚቀረን። ይሄ ስራ መሰራት ጀመረ። ለማ ይሄን ባልተጠበቀ ሁኔታ አሁንም ወደ መንግስት ምስረታው ሲመጣ እነሱ እንደዚህ በሰላማዊ መንገድ ይመሰረታል ብለው ካቢኔም ይዋቀራል ብለው አልተጠበቁም ተቋቋመ። ሌላው ደግሞ ኢትዮጵያዊነት በእያንዳንዱ ኢትዮጵያዊ ብሔር ቋንቋ እምነት ሳይገድበው የእያንዳንዱ መነጋገሪያ አጀንዳ ሆነ። ማለት ያ ያልተጠበቀ የትልቅ ስራ የተሰራበት ኢትዮጵያዊነትን የመካድ ሁኔታ አከተመና ኢትዮጵያዊነት የሁሉም ቋንቋ ሆኖ በቃለ። ዘማ ሰራዊቱንም ለመደገፍ የሁሉም አቋም ባንዲ በኩል ተንቀሳቀሰ። ያን ጊዜ አሁን ድንጋጤ እየመጣ ነው እንግዲህ በአሁኑ ሰዓት ያለንበት። ዘማ እንግዲህ ይሄ ያለፈብን የ2013 በ2014 ይሄ መንግስት ሲመሰረት ሁለት ስቴፕ ሁለት ማሰረጃዎች መያዝ ያስፈልገናል። አንደኛ የአፍሪካውያን መሪዎች የተሳተፉት ኢትዮጵያ እናት ሀገራችን ይላሉ። ማለት ኢትዮጵያ የ115 ሚሊዮን ህዝብ ብቻ ሳትሆን የ784 ሚሊዮን አፍሪካውያን እናት ሀገር ሆና በቃለች። ማለት መሪዎቻችን እናት ሀገራችን ብለው ሲሉ ህዝባቸው ሚያንኑ ነው የሚያንጸባርቀው። ስለዚህ ለዚች ለኢትዮጵያ ማን አለ ማለት ነው 784 አፍሪካውያን በጀርባ በጎን ቆመዋል ማለት ነው። ሁለተኛው ደግሞ ዶክተር አብይ ሲጠቀስ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያከበሩት አገር የቢላል አልሐበሺ አገር ሲል 2 ቢሊዮን ሙስሊም በአለም ኢትዮጵያን ያከብራል። ከቱርክ እስከ ቻይ እስከ ኢንዶኔዥያ እስከ ፓኪስታን እስከተን ይሄ አንዱ ደግሞ በግንዛቤ የምታየው 2 ቢሊዮን ሙስሊም በአለም ከነጀርባ ነው ያለው ማለት ነው። ምክንያቱም ኢትዮጵያ እስላማዊ ስደቱ አገር የነነጃሽ አገር የነቢላል አገር ነብዩ ያከበሩት አገር ነብዩን ያጠባች ኡሙ አይመን ብትባለው ኢትዮጵያዊ ስለሆነ ይሄ ታሪክ ጎርቶ ወጥቶ በእነሱ ላይ እንደ ስርዓተ ትምህርት እየተማሩበት ነው ያሉት። ስለዚህ ኢትዮጵያን አትንኩ ያሉትንም ያመልኩበታል በዚህ አይነት። ይሄ በዚህ መልኩ እየታየ መጣ በሙስሊሙ አለም። ስለዚህ ሙስሊሙ አለምም ያከብራል ማለት ነው። አንተ አንድ ነገር ባንተ ላይ ጉዳት ከተታሰበ አፍሪካውያን በጎናሃሉ በጀርባህ ሰማህ። ሌላው ቀርቶ ዶክተር አብይን ወንድማችን ይያሉ ቆነ የናታችን ልጅ ማለታቸው ነው። እንግዲህ ይሄ ቀላል አጀንዳ አልነበረ ሰማህ። መንግስት ተመሰረተ። ከዛ ቀጥሎ እንግዲህ ታያለ አሁን የሙስሊሙ ዓለም በሙሉ የሚያከብራት የሚያመልካት አገር ነች ማለት ነው። ስለዚህ በኢትዮጵያ ላይ ማንኛውም ነገር መጥፎ ነገር ምንድነው የሚያስፈልገው ለታችን አጀንዳ ሊሆን ይችላል። ይሄ ግዚኦ ዲፕሎማሲያችን ምን ላይ ማተኮር አለበት የሚለው ላይ እንመጣበት አለን ፕሮፌሰር። ከባባይ ጉዳይ ላይ ትንሽ ቆይታና አጠራር ግን እነየው ሱዳን ሲጀመርም ቀውስ ውስጥ ናት። በጠቅላይ ሚኒስትሩ መሪነት በኢትዮጵያ አጋፋይነት ነው መንግስትም የመሰረቱት የሲቪልና የወታደር ተብሎ። አሁን ግን ቀውስ ውስጥ ነች። ስልጣን ርክክብ ይደረግ ለምሳሌ ጠቅላይ ሚኒስትሩ ሀምዶክ ያሉ አልቡርሃን የውጭ ጉብኝት ያረጋሉ። በህግና በስነ ስርዓቱ መሰረት የሲቪል መንግስቱ ነው መንቀሳቀስ የነበረበት። በጥቅሉ ፈጦ ወጣ እንጂ ችግር ላይ ያለ ሀገር ነው። የሱዳን አሁናዊ ሁኔታ ከኢትዮጵያ አንጻር እንዴት ነው የሚታዘቡት? ሁልጊዜ የሚያማው ነጁን ያዘው ይባል አባባላል። ሱዳን ምናልባት ለእኛ እኔ በጥናት ላይ ስለነበርኩ መካከለኛው ምስራቅን ሱዳን አንዷ አጀንዳዬ ነው ነበረው። አንደኛ ታሪኬን በመዝረፍ ሱዳኖች ትልቅ ሚና ተጫውተዋል። አጋጣሚ ይሄ እስልምና ሃይማኖት ዓለም አቀፋዊ ይዞታ ያለው ነው። ይሄ የግብፁ የአዛሩ መሪ ዶክተር አህመድ ጠይብ ሳይቀር በራሱ ከሁለት ዓመት በፊት ምስክርነት ያስቀመጠበት ነው።
ሀበሻ እንደ ሀገር ሀበሻ ንጉስ እንደ ንጉስ አሳማ ሀበሾች እንደ ዜጋ በነብዩ ጎን ባይቆሙ ኑሮ ከ1496 ዓመት በፊት ወይም 1443 የተወለደ በነኛው በፊት ይሄ ዓለም አቀፋዊ መልእክት መሰረት ያስቀምጡ ነብዩ መሐመድ በጎናቸው ባይቆሙ ኑሮ ይሄ ዓለም አቀፋዊ መልእክት መሰረቱን ይጥል ነበር አይጥል ነበር? ለዚህ ብሎ 2 ቢሊዮን ሙስሊም ባለ እዳ ነው ለኢትዮጵያ ብሎ ነው መሰከረን ያዛሩ መሪ ያዛር ማለት 1000 ዓመት አላት በታሪኳ ከወደ 2 ቢሊዮን ሊካውንቶችን ያፈራች ነች ትልቅ ተሰሚነት ያላት እንግዲህ የዛ መሪ ይሄን ብሎ ሲመሰከረልኝ ምን ያህል ክብር እንዳለኝ መገንዘብ ያስፈልጋል። ሱዳኖች ይሄንን ክብር በማያት አንደኛ ስልምና ጥሪውን እኔ እኮ ከመዲና በፊት በሰባት ዓመት ቀድማለሁ ኢትዮጵያ ማለት ነው ከጣም ኢትዮጵያ ትልቁ ልጅት የሚያደርጋት አይሁድን በ580 ተቀበላ አስተናግዳለች አሻራውን ትቷል። ክርስትናን በ350 በኢዛና ዘመን ተቀበለች አሻራውን ትቷል። እስልምናን በ615 ተቀበለች አሻራውን ትቷል። ሶስቱንም የተከበሩ ሃይማኖቶችን ተቀበላ አስተናገደች አሻራቸውን ያስቀመጡላት ሀገር ነው ይሄን ለየት የሚያደርጋት። ከዚህ አንጻር እኛ ጥሪውን በመቀበል ከመዲና በፊት በ7 ዓመት እንቀድማለን። ከሲሪያ ከኢራቅ በፊት በ18 ዓመት ከፈለስቲን በፊት በ21 ዓመት ከግብጽ በፊት በ24 ዓመት ከሱዳን ከንትና ከሞሮኮ ካልጀርስ በፊት በ27 ዓመት ከሱዳን በፊት ያው ኑቢያኖች በ36 ዓመት ከቱርክ ከኢራን በፊት በ76 ዓመት ከፓኪስታን ከህንድ በፊት በ170 ዓመት እንቀድማለን። ስለዚህ ይሄ እስልምና ጥሪውን ይሄ መሰረትኩት እንዴት ብሎ ነው ሱዳን ውስጥ ደርሶ አሁን ሱዳን ብዙ ጻፊዎች ከነሱ ሙስ ፕሮፌሰር አብደላ ጠይም ይባል ነበር አላህ ይማረው ሞተ አግኝቼው አንድ መጽሐፍ ይደርሳል ስደቱ የኛ ቢላል የኛ ኡማይማን ነብዩ ያሳደገችው የኛ ነጃሽ የኛ ብሎ ጻፈ። ነብዩ መሐመድ ያሉት ደግሞ ወደ ሀበሻ ሄዱ ነው እንጂ ወደ ሱዳን ሄዱ አላሉ። መጽሐፉ ጀላ እንደወደቀ ጅዳ ውስጥ አነጋገርኩት። ፕሮፌሰር ከመነሻ አርገ ነው ይሄን የጻፍከው አልኩት። ከት ብሎ ሳቀ። አዳም አንተ ይዋህና አለኝ። እንዴት አልኩት? እናንተ መጠቀም አልፈለጋችሁም ታሪኩን እኛ በአፍሪካዊነታችን ወዝረን ተጠቅመንበታል ካሁን ጀምሮ ግን እናንተ ነው ብሎ ነበር የመለሰልኝ መልሱ። ስለዚህ ሱዳኖች አንደኛ በስልምና ጥሪው እኛ ከነሱ ሱዳን እኮ እኛ ነበረች አጋጣሚ ግዛቷም ይሄ መርወይ ምናምን ባለው እኛ ነው። ስለዚህ ሱዳን የመንም ሁሉ እስከ ግብጽ ድረስ ነበር። የመን 72 ዓመት ገዝተናታል። ይሄ ከሰንዓ የሚባለው አዛ 72 ዓመት ገዝተናታል። ሲያሚውን ራሱ ኢትዮጵያ ሰንዓ የሚለው አሁን አዛል ነበር ስሙ ዋናው ከተማ። የሀበሻ ታሪክ በሙሉ በደቡብ መንዘም ተጋ በሀበሻ የሚለው ሲያሚ እኮ ከዛ የመጡ የፈለሱ ናቸው ቅይጥ ማለት ነው ሰማ። ስለዚህ ይሄ ታሪክ ይያለ በቀጣሚ 10 ነጥቦች ያሉኝ እንደ መካከለኛው ምስራቅ ጋር የሚያሳስረን አንደኛ የስልጣኔ እኛ ከማንም በፊት ስልጣኔ ነበርን እነሱን እስከ አስዋን ድረስ ገዝተናቸዋል። ባንጊ ባል ነበር በዛን ጊዜም ንጉሱ። ከዛ የታሪክ የእንትን የእስላማዊ ስደት ከዛ ወደዚህ አገናኝቶናል። የህዝብ ለህዝብን ግንኙነቱ ስልምና ከመታወጁ በፊት በታወጀበት በተሰራጨበት ሰዓት የቋንቋ ግንኙነት ግዕዝ ምንለው የንግድ ግንኙነት የእንትን የምንድነው የንግድ ግንኙነቱ የሀበሻ እኮ ያን አካባቢ የምትመግብ እኮ ነበረች ከአክሱም አዱልስ ተብሎ ወደ ሸዒባ ሚሰራጭ የእኛ ምርት እኮ ነው ያን ሁሉ ሲመግብ የነበረው ሎንግ ዲስታንስ ትሬድ በሙሉ አንድ ብቻ ይሄ ራስ ረጃ ሷሊም ባለ እኮ በኋላ ነው የታወቀው። ይሄ ሁሉ ግንኙነት ያስተሳስረን የውሃው ግንኙነት ናይል ተማ አጋጣሚ እኔ አንድ ጊዜ አንድ በረራ ነበረኝ ጅዳ አዲስ አበባ ወይም ጅዳ አዲስ አበባ ጅዳ ካይሮ አዲስ አበባ ይላል ማርፎም እዛ ሲሚራምስ ሆቴል ነበር በአጋጣሚ 5 ኮኮብ ነው እና መቶ አለቃው ይሄ ካውንተር ላይ ያለው ኢሚግሬሽኑ ያገለባበጠ ያል ባላ ግራ ተጋባሁኝ። እንግዲህ አረብኛ እንደማቃላወቀም ነበር መሰለኝ። በኋላ በእንጨረሻ ላይ ምንድነው ችግር አልኩት በአረብኛ ከካውንተሩ ላይ ወረደ ሶሪ ቅርታ ምናምን አለ በአረብኛ እንዴት ኢትዮጵያዊ ሆነ ከዚህ ትኬት ቆርጠ ከዚህ ሆቴል ታርፋለ ብዬ ነው አለኝ። በኋላ መሐመድ አልኩት እናንተ መሆነ ሱዳኑ ያላችሁት እኮ በኔ ውሃ ነው እኔ ያስተዳደር ችግር ነው እንጂ የተፈጥሮ ችግር የለብኝም ስለው ሰላምታ ሰጥቶ ሸኘኝ። እኔ አሁን ትልቅ ድክመት አለኛ ጋር ማለቴ ነው። እና በዚህ አይነት ነው እንግዲህ ትልቅ ሱዳን በአጋጣሚ ለእኛ ወዳጅ አይደለችም። ብዙ ጊዜ በየዋህነት እንቀበለዋለን። ለምሳሌ የሞሳ ኦፕሬሽን የሚል ጄኔራል ኦመር ጠይብ የኔ መሪ ምክትል ፈላሻውን እንችን እኮ 8 ሚሊዮን ዶላር ተቀብሎ እኮ ነው የሸጠብኝ በብላክ ማርኬት ማ እኛ በማናቀው። ይሄ አንዱ ተጽዕኖ ነበረ። ሁለተኛ በቀይ ሽብር ጊዜ
በሶማሌም የፈለሱትን በጅቡቲም የፈለሱትን እየወሰዱ እያስኮበለሉ እኮ ሱዳን ውስጥ ትራቨል ዶኩሜንት ይቶ በሺ የሚቆጠር እኮ ቢሮ ነበር የተከፈተው። ለመካከለኛው ምስራቅ ለአውሮፓ ዜጎችን እኮ የሸጠች እኮ ሱዳን ነች። ሶስተኛ እነኚህ በእርዳታ የሚመጣውን በሙሉ እዛ እየተቀበለች እኮ ኮሚሽኑ ሁሉ ተቀበለ በኋላ ነው ወደኛ ምድረጉ። አራተኛው የሆስኒ ሙባረክ ግድያ ሙከራ ለምን አዲስ አበባ ላይ ተደረገ? ለምን ሱዳን ውስጥ አልተደረገም? አይ የኢትዮጵያን ጥላ አሻራ ለማስጠቆር የተደረገ ከወቅር ነው እና ይሄን ሁለተኛ አሁን ለምሳሌ ሁለተኛው ክፍለ ጦር ሲመታ እኛ ቆይ 25 አመታችን እየተደራደር ነው ያለነው በድንበሩ ጉዳይ ለምን ነው በዛን ጊዜ ዘምተው ያን ሁዋት ሰሜን እዝን ሲያጠቃ ማለት ነው ያ ለምን ነው የኢትዮጵያ መከላከያ ቋል ለቀለት ብለው ገምተው ነበር ሁለተኛው ክፍለ ጦር ሲመታ አበቃ ብለዋል ወራይ ፈጸሙ ስለዚህ ይሄ ሁሉ ተጽኖ የምትሰራ ኮነ ሱዳን እንግዲህ በህዝቡ ደረጃ ጥሩ ስሜት ያለው ነው አቃቸዋለሁ ሱዳኖች ብዙ ጊዜ ከኢትዮጵያ ጋር መጣላት አይፈልጉም በባህልም በወግም በምንም የተገናኘናል ለምሳሌ እንደው እኔ ካጋጠመኝ አህመድ አልሙስጣፋ የሚባል ዘፋኝ ነበር ሱዳናዊ አንድ ጊዜ ሲዘፈን ሸገዬ የኛ ማን ነው ያሰፋ ባተ ነው እሱ ደግሞ ያችኑ ከነዚህ ሞታ ሸገዬቱ ብሎ ግልብጦ ይዘፈናል ነበር ዘማ እና በጀበናው በሲኒው በመኑ የመጣ እንደሆነ በቀለሙም ሳይቀር ከሱዳን ህዝብ ከብዙዎች ጋር ለተሳሰረን ማለት ነው። ብዙ ጊዜ የመንግስታት ነው ችግሩ። አዎ የመንግስታት የመሪዎች ችግር ነው። አሁን ግን በአሁኑ ጊዜ ለኛ ግዚያዊ ድል የመጣ ነው። ሁለቱ ተከፋፍለዋል ሲቪሉና መከላከያው። የሚስራቁ ክፍል እንዳለ መገንጠል አለብኝ ብሎ አውጇል። ዘማ ይሄ እንትና ፖርት ሱዳን ዋና ወደብ ያለበትን ማለት ነው። አመጹ ሲቀሰቀስም በፍጥነት ይተቆጣጠሩት የተቆጣጠሩት ናቸው። ስለዚህ የሱዳን የሚያሰጋና አይደለም። ዘማ የሱዳን ግብጾች ግን በተቻለ መጠን ለመጠገን ጥረት እያደረጉ ነው ያሉት። ሽምግልና ይላሉ አሜሪካንም እንዲገባ አድርገዋል። በአጋጣሚ የአሜሪካ ሸምጋይ የመጣውን አረበኛ ሲናገር አረብ ሀገር ያደገ ይመስላል። ሰማ እነሱ ለምን ሸምጋላ አንድነታቸውን ፍጠሩ እርቅ ፍጠሩ ያለ የማያደርገው ጥረት የለም ማለት ነው። እኔው ይሄ ወቅታዊ ሁኔታ ከሱዳን ምንፈራው ነገር የለንም ማለት ነው። በንቃት መከታተል አስፈላጊ ነው። ወደ መጨረሻው ነጥብ እንምጣ። እንግዲህ የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ተመስርቷል። ከኢትዮጵያን በመርጫ ካርድ በኩል ይሉንታ ያገኘው ማለት ነው። ግን የቤት ስራዎቹ ብዙ ናቸው። በፈታኝ ሁኔታዎች ውስጥ ቢመጣም ደግሞ በጣም ግዙፍ የሆኑ ፈተናዎችም ይጠብቃሉ። አንደኛውን መዘዝ አርገን እንይ። የዚህ መንግስት የዲፕሎማሲ መስክ የቤት ስራው ምንድነው? አው ብዙ ኃላፊነት አለበት በአሁኑ ጊዜ። አንደኛ ቺን ያለችውን ብልጭታ አፍሪካውያንና ታገራችን ያሉትን አፍሪካውያን ጋር መዛመድ አለበት፣ መቀራረብ አለበት። የመጀመሪያው ዲፕሎማሲያችን እንቅስቃሴ ወደዛ አቅጣጫ ሄዶ በግድቡም ይሁን ለሚመጣው ድርድር ለሚካሄደውም ቢሆን ምክንያቱም ይሄ ግድብ ከሞላ ጎደል አሜሪካንም ኮራሶን የሚያዋዝጋባት ቆይ ግድብ ጉዳይ አለ ከካናዳና ከሜክሲኮ ጋር ዘማ ቻይናም እኮ የሚያዋዝጋባት አለ። ይሄን ፋይል እኮ ስላልፈለጉ ነው እዛ መክፈት ያልፈለጉት በዛው ሳኔ ላይ ወደ አፍሪካ ህብረት ይመለሱት። አፍሪካውያን ደግሞ አንድ ትልቅ ትምህርት ያገኙበት ጉዳይ አለ በአሁኑ ጊዜ በእኛ ማለት ነገም ሌላ አፍሪካዊ አገር ተነስቶ ግድብ ሰራለሁ ቢባል ቢል ምንድን ነው የሚከሰትበት? አይ ማሰራት አትችልም በሚል በግብጽ ተጽሮ ሊመጣበት ይችላል። ስለዚህ ለነሱም ትምህርት ነው። ለዚህ ብለው የኛ ፈታይ ነው የግድባችን። እኛ አለን ሳጥኑ መስራት ነው ሙሊቱ በሱ ኃይል ነው ያለው። ስለዚህ ዲፕሎማሲዎቻችን አሁን እንቅስቃሴያቸው በመጀመሪያ ደረጃ አፍሪካ ሀገራቶችን ማቀፍ ያስፈልገናል። አንድ ሱ ሁለተኛ የሙስሊም ሀገራቶችን እኔ እዚህ ላይ በተደጋጋሚ እየጠቀስኩ ያለሁታል። አሁን ጊዜው በጣም ፈታይ ዘመን ላይ ነው ያለ ነው። የሁሉንም መረባረም ይጠቂ በእናብይና በካቢኔው ብቻ የሚሰራ ጉዳይ አይደለም። የግል ድርጅቶችም ግለሰቦችም ነጋዴውም ምሁራኑም ትልቁ ግን የሚፈለግበት አንድ የእስልምና ጉባኤ የሚባል አለ። የኛ ዘማ ፍቃዱን ያገኘ እውቅና ያገኘ ስታፉ ግን እስካሁን ድረስ አልተሻሻለም። ይሄ እስልምና ጉባኤ ትልቅ በር የሚዘጋል ነው ሙስሊሙ አገር ጋር ዘማ እሱ የተማራ አካል አርጎ ተዘጋጅቶበት ባስ በመንጅመንቱ በመሪነቱ ነው ይፈልጉ ሼኹ ሚቀመጥ ሙፍቲ ሚቀመጥ የራሱ ጉዳይ። በመንጅመንቱ ደረጃ ግን የተማራ አካል ገብቶበት በዘመናዊ መልኩ ተዋቅሮ ኮንፈረንሶች ማካሄድ አለበት። ወደ ሙስሊሙ ዓለም ድልግሽ መላክ አለበት። ዘማ ወደ ሙስሊሙ ዓለም ስልክ እንዶንጃ
አንድ ጊዜ መካከለኛው ምስራቅ ብቻ ሳይሆን የሩቅ ምስራቅ አለ። መካከለኛው ምስራቅ ተው የራሳቸው ችግር አለባቸው። የአረብ ሊግ እኮ ራሱን ጉዳይ ያልፈታኮ ነው። የቱኒዚያን አልፈታም፣ የሊቢያን አልፈታም። አልጀርስና ሞሮኮ አሁን ዲፕሎማሲ ግንኙነታቸው ሁሉ ተቋርጧል። ሰማን የየመን ጉዳይ አልፈታም፣ የገልፍን ጉዳይ አልፈታም። ኢራን ጋር ፍጥጫ ላይ ነው ያሉት። ሰማን ስለዚህ የአረብ ሊግን ተው የራሱ ሆኖ ያብቃ ይጋገር። እነሱም የፈልጉበት ጊዜ ይመጣል። ገልፎች በቱሪስትና በኢንቨስትመንት ምክንያቱም እነሱ ፖፑሌሽናቸው በጨመረ ቁጥር የምግብ ዋስትና ፍላጎትና የውሃ ፍላጎት ያድራል። ግብጾች ተቃል ለምን እንደሚጨነቁ ይሄ ግድብ ቢሰራ ግብጽ ውስጥ 30 ቢሊዮን ነው ሰዑዶች ኢንቨስት የሚያደርጉት 7000 ኩባንያዎች። ይሄ ግድብ ቢሰራ በጠቅላላ ኮብልለው ወደ ኢትዮጵያ ይሄዳሉ የሚል ስጋት ስላለ ነው እንጂ ውሃ እኮ ችግር ብቻ አይደለም። ስለዚህ እኔ ይሄን ግድብ ሰርቼ ራሴን ኃይልን አጠናክሬ አንድነቴን ፈጥሬ ሰላሜን ፈጥሬ መስራት ከቻል ኢንቨስተሩም ወደ አንተ ይመጣል፣ ቱሪዝሙም ወደ አንተ ይመጣል። ቱሪስቱ ንግዱም እኒህ ሶስቱ ደግሞ የተሳሰሩ ናቸው። ቱሪስት፣ ኢንቨስትመንት፣ ንግድ ሶስታል። የመካከለኛው ምስራቅ የምግብ ዋስትና ችግር አለበት። ስታቲስቲክሱ አለኝ እኔ በአጋጣሚ ፖፑሌሽኑ በጨመረ ቁጥር ትንሽ አሳሳቢ ጉዳይ የሆነባቸው መጥቷል። ኮይቱ የተደረገው ስብሰባ በብቸኝና አማራጭ የምትሆን ኢትዮጵያውያናት እስከ ማለት ደርሰዋል። ሰማክ የኢትዮጵያ ካርታ በአጋጣሚ ይሄ አይደለም። በትክክል ስትመጣ እኔ የሰራሁት አንድ ይህንን ፒክቸር ለመቀየር ኢትዮጵያ በቱሪስት የሚል ይሄን ቱሪስት ዘርፍ በኢትዮጵያ አመችነቱ አረንጓዴ በሙሉ በእያንዳንዱ ክልል በቱሪስት ዘርፍ ቢመጡ የት ሂደው ነው መዝናናት ይፈልጉት? ኢትዮጵያ በኢንቨስትመንት ይሄን የመሰለ ደግሞ ካርታ አጋጣሚ የኢሜሬት ኤምባሳደር ነው ያሳተመልኝ ይሄን ጉዳይ። ተማ ይሄ ደግሞ በኢንቨስትመንት የት ሂዶ ኢንቨስት ማድረግ 164 የእርሻ ውጤቶችን ትሰጣለች ኢትዮጵያ። ያልተነካች ሀገር ነች። ስለዚህ የመካከለኛው ምስራቅም በሙሉ የምትመግብ ሀገር ነች። ደጋ ወይና ደጋ ቆላማን የያዘ የትም ሀገር አትገኝ። ወይ ማይነስ በረዶ ነው ወይ ሙቀት ነው። ተማክ ኢትዮጵያ ግን ለዚህ ሁሉ አመች የሆነች የአንድ ሰዓት ከ45 ደቂቃ እኮ በረራ ነው ከዚህ ወደ ጅዳ። ማንጎና ባባዮ ምትልከው ከዚህ ከደቡብ አንስተህ ተማክ በሁለት ብር በሶስት ብር አንስተህ ገዝተህ ብትልከው እዛ 28 ሪያል ነው የሚሸጠው። 280 ብር ማለት ነው አንድ ኪሎ። ተማክ አንዲት ሞግዚት አሰልጥነህ በትልክ ወይምትን እኛ ችግሩ ማሰልጠኛ እንኳ ማዕከል የለንም። ትልቁ ችግራችን ዝም ብለን በዘፈቀደ ከገጠር እያመጣን ነው የምንልከውና አሁን አሁን ሙያተኞችን አሰልጥነው የመላክ ይሄ ወሳኝ ጊዜ ነው ስራ አጥነትን ለመቅረፍ። ከዛ እየመጣልኝ ነው። በአጋጣሚ ይሄ ማስጠንቀቂያ ከሁለት ዓመት በፊት ሰርቻለሁኝ። መካከለኛው ምስራቅ ከአሁን በኋላ የሚቀበል ሳይሆን የሚመልስልኝ ነው ያለው። ስለዚህ የሰለጠነ ኃይል እናዘጋጅ። ፊሊፒኖች 1.8 ሚሊዮን ፊሊፒንስ አሉ ሳውዲ ውስጥ የሰለጠነ ኃይል ነው። እኛም ብናሰለጠን ቁንጭና ሳለን እኮ የሰለጠነች አንዲት እመቤት 3000 ሪያል እኮ ነው የሚከፈላት እዛ በአስር አባዛው። ስለዚህ ይሄም ገና የቤት ስራ የሚጠብቀን ነው። ይሄንን ለማድረግ ጠንካራ እስልምና ጉባኤ ከመጣልኝ የሙስሊሙ የአርብቶ አደሩ የምናምን ችግር አቅፎ ተማ ማሰልጠኛ። ምክንያቱም ዓለም አቀፍ እርዳታ ሰጪ ሙስሊም ድርጅቶች አሉ እንደ ኢስላሚክ ባንክ። እነሱ ከተቋቋመ አሁን ያ 35 ዓመቱ 65 ቢሊዮን ዶላር ወጪ አርጓል ለአፍሪካ እርዳታ። መስጊድ አይደለም የሚሰራው እሱ ማሰልጠኛዎች፣ ትምህርት ቤቶች፣ ክሊኒኮች ነው። ስለዚህ እነኛን እኮ መጠቀም አልቻልንም። እዳ አለባቸው እኮ እነሱ ይላሉ። ፕሮጀክት ነድፈን አቅርበን መጠቀም እንችላለን እና በዚህ መልኩ ስለዚህ የፈታኝ ጊዜ ላይ ነው ያለነው አሁን። የዲፕሎማሲያችን መጠናከር ግዴታ ነው። አንደኛ ወደ መካከለኛው ምስራቅ ሙስሊም የሚለውን ነጥብ የሚያነሱት እነሱ ኢትዮጵያ ውስጥ ያሉ ሙስሊም ማህበረሰብን ቁጣ ለማስነሳት ስለሚጥሩ መሆኑን ይሄ ነው ዋናው ነጥባቸው። ስለዚህ ይሄ ደግሞ ኢትዮጵያዊ ይሄ ግድብ የሙስሊሙም የክርስቲያኑም ነው። ሰማ ያልተገነዘቡት የኢትዮጵያ ህዝብ አንድ ሆኗል በአሁኑ ሰዓት። ሰማ እና ስለዚህ ይሄንን አጠናክረን ወደ መካከለኛው ምስራቅ የሚላኩ ስታፍም ሆነ አምባሳደሮች አረበኛ የሚችሉ መሆን አለባቸው። አረበኛ ቋንቋ በሰፊው መዘጋጀት አለበት። እዚህ ዛለር ምሽ እዚህ እናዘጋጀው ሚዲያዎች ለምን 4 ኪሎን ብቻ የአምስት ደቂቃ እኮ ዜና ነው እዛ መስራት የሚችሉት። ሌላውን ግን በልማቱ በኮንፈረንሱ እያሳተፉ ኢትዮጵያን ትክክለኛ ገጽታ ማንጸባረቅ ያስፈልጋል። ይሄ የዚህ ዓመት ቺን ስቴፕ ካለፍ የስሜኑ ጦርነት በሰላም ካለቀ ከዛ በኋላ እኔ በአጋጣሚ ማረሰው በህይወት እስካለ ድረስ ያስታውሰኛል። ደብረ ጽዮን ኢቢሮ ገብቼ ነው የነገርኩት። ሰላም በማንኪያ ስጠኝ ዶላር በካፋ ላምጣልህ ብየዋለሁ። በዚቹ ቃላት የነጃሽን ታሪክ ለመስራት ይጀ ነበር። ምንድን ነው ከቱርክ 120 ሺህ የነጃሽን የሚጎበኙ ቱሪስቶች አሉኝ በጉርብ የሚመጡ። ከኢንዶኔዥያ 200 ሺህ አለ። ከማሌዥያ 80 ሺህ አለ። ከፓኪስታን 120 ሺህ። ከግማሽ ሚሊዮን በላይ በየአመቱ ዶላር ነው ይዘው የሚመጡት።
አንተ ብቻ ሐላል መስተንግዶ ሐላል ሆቴሎች አዘጋጅ ይሄን ያላምጣልህ ጠይቁ ፈቃደኛል ሆኖ የራሱ ጉዳይ ያ ክልል ደሞ በቱሪስት ብቻ ነው በሌላ ሰው አድዋ ዛ ነው ያለው አክሱም ዛ ነው ያለው ነጃሺ ዛ ነው ያለው በዚህ ብቻ ችኩር ሊፈታ ይችላል ነበር ማለት ነው የጅብ ችኩል ቀንድ ነክሳል ያው እንዳል ሆነ ሆነ ግን እመኛለሁ ትግራይን ህዝብ አቀዋለሁ እኔ ውስጡን ቀበሌ 16 ይባል በቀሌ ውስጥ ስንት ወጣት እዛ እየተበላሽ ያላለ ለነኛ ሁሉ ስራ አልፈጠር መጠጥ ፋብሪካ እኮ መጀመሪያ የሚያከፋፈለው መቀሌ እኮ ላይ ነው ሰማክ ስለዚህ ባካችሁ ይሄን ስራ አጥነት ንቅረፍ በቱሪስት መልኩ እንድትጠቀም ቢልሉ ለሐሳብ አቀርበናል እኛው አሁንም ኢትዮጵያ በቱሪስት ዘርፍ እንድትጠቀምበት ምንሳለ ገልፎች 30 ቢሊዮን ዶላር በአመት ይዋጣሉ ሰውዶች 10 ቢሊዮን ዶላር ኤሚሬቶች 5 ቢሊዮን ዶላር ኳተሮች 800 ሚሊዮን ዶላር ኦማኖች 300 ሚሊዮን ዶላር ኮይቶች 5 ቢሊዮን ዶላር እንትኖች ኦማኖች እንዳልኩት 400 ሚሊዮን ዶላር ይሄ ተሰባስቦ በሙሉ ሙቀቱ ሲመጣ ከ50 እስከ 60 ዲግሪ ነው የሚደርሰው በሙሉ መውጣት አለባቸው ከሀገራቸው ኤር ኮንዲሽን ሜዳኛው አይደለም ስለዚህ አቅጣጫቸው ወደየት ነበር ሲሪያ ሊባኖስ ነበር ያ ክልል በሙሉ ከአገልግሎት ውጪ ሆነ በጦርነት የተነሳ በርስ በርስ ዝግብ ማኔጅመንት በማጣት ወደ ቱርኪያ ነው ቱርክ በ2014 34 ሚሊዮን ቱሪስቶችን አስተናገደው አርዶጋን ብልጥ ነው አንድ ታሪክ እዚህ ላይ ብዙ ጊዜ ያልተተነተነ ያልተነበበ ጉዳይ አለ ዶክተር አበየ ቱርክ ሲሄድ ለምን ነው ያቀባበል የተደረገው? አንድ ሐሳብ ለመጨመር ፕሮፌሰር ከጠቅላይ ሚኒስትር አብይ በፊት አልቡርሃን ሄዶ ነበር። ተራ አቀባበል ነው የነበረው። ይሄንን አቀባበል እኔ ቱርክ ትምህርት ቤት መሰጥበት ነው አልፎ አልፎ። አቃለው ሀበሻን እንዴት እንደሚያመልኩ። እኔ ካውንተር ላይ ወጥቼ ሰጥቼ ከጾጉሬ ለትሩፋት እየቆረጡ ወስዳሉ። የነጃሺ ሰዎች ይብላል ሰዎች ብሎ ለአብይ የተደረገ አቀባበል ለመሪ እንኳን ከዛ በላይ እኮ ነው ፕሮቶኮል የተጠበቀው። ለሀበሻ እኮ ያላቸውም ክብር ነው ያንጸባረቁት። ስለዚህ ግብጾች ርድ ብን ነው አሉት እኮ በዛ አቀባበል። ማማክ የቱርክ አርዶጋን እንደው መሳሪያ ሊሰጠው ነው ለአብይ ተብሎ በሰፊው ነበር የተወራው። ማማክ እኔ አሁን የመሳሪያ ችግር አይደለም መሳሪያ ብዙ አይደለም በቂ ኃይል አለን እንትን አለን የመሳሪያ ጉዳይ አይደለም ብዙ የሚያጨነቀን ማለት ነው። ስለዚህ በሌላው ዓለም ያለንን ክብሬታ ኢንቨስት ማድረግ አለብን። ስለዚህ እነኛ የሚገልፈ ቱሪስቶች ወደ ቱርክ ሄደው ያን ሁሉ የአምስት ሰዓት የስድስት ሰዓት በረራ አድርገው ሄደው ግን እዚህ አንድ ሰዓት ከ45 ደቂቃ መተው እኮ ተዝናንተው የሚሄዱባት ኢትዮጵያ ደግሞ የፈለግከውን የቱሪስት አይነት ትሰጥሃለች። የፈለግከው በየክልሉ የራሱን የቻለ አለ። ሁሉም ርካሽ ነው፣ ሁሉም በእጅ የሚውል ነገር ነው። እና በዚህ መልኩ የቱሪስትም ዘርፍ በደንብ መሰራት አለበት፣ የሚዲያው ስራ መጠናከር አለበት። ኢትዮጵያ ትክክለኛ ገጽታዋን ለማሳወቅ በአረበኛ በደንብ መጠናከር ያስፈልገናል። ዲፕሎማሲዎቻችን ከአሁን ጀምሮ መንቀሳቀስ አለባቸው። ካልሆነ ይሄ ዛሬ የሰጠነው ካርድ አሁን ለሂሳብ የሚያበቃ ነው። ዝም ብሎ አይደለም ካርድ የሰጠያ በዝናቡ በሙቀቱም ሰልፍ ቁሞ የኢትዮጵያ ህዝብ ያ ትልቅ ህዝብ የምትለው ኢትዮጵያ ህዝብ ትልቅ ህዝብ ሆኖ ነው ያን ጊዜ ነው ከጠዋት ጀምሮ እስከ ማታ እኔ ብዙ ለምኑ ነበር ወንበር አምጥተው ተቀመጥ ይሉኛል። የለም ትምህርት የወሰድኩበት መድረክ ነበረ። ሰማህ እውነትም የኢትዮጵያ ህዝብ ትልቅ ህዝብ ነው የምትለው። ስለዚህ ለይህ ህዝብ የሰጠኝን ካርድ በእውነት እዳ ስላለብን ለመክፈል እንደ ካቢኔ ማለት ነው እኔ የመንግስት አካልም አይደለሁም በአጋጣሚ እንደ ካቢኔ የዛን ካርድ የሰጠንህ ድህነትን ኋላቀርነትን ክብሬን ልታጎናጥፈኝ ነው። ያንን ተግባር አላደረገም ካልክ ለሂሳብ ትቀርባለህ ነው። ስለዚህ ዝም ብሎ የሚያሳልፍ አይደለም የኢትዮጵያ ህዝብ። ካሁን በኋላ ደሞን ሲሰጥ ገንዘቡን ሲሰጥ ተሳትፎውን ሲያደርግ ከሜዳ ያመጣ አይደለም፣ የአገር ፍቅር ስላለው ነው። አንድነትን ፈልጎ ነው፣ ሰላምን ፈልጎ ነው። እና ይህም ጉዳይ በአስቸኳይ ተቋጭቶ ይሄ ስሜኑ ጉዳይ በፈለገበት መንገድ ይሁን ቶሎ ብሎ ሰላሙና መረጋጋት ከሆነ እኛ የምንፈልገው ወደ እርሻ መግባት ነው ትልቁ ስራችን። ከቄሱ ከሸኹ ጀምሮ እስከ አነስተኛ ገበሬ ብቻ አይደለም ማማ በሪጉሬሽን በዘመነ ግብርና ይችን ሀገር እዚህ ውስጥ የሚፈልገውን አምርተን የፈለገውን ምርት ማግኘት እንችላለን። የተረፈን ነው ወደ ውጭ የምንለቀው። እና ኢትዮጵያ እንኳን 115 ሚሊዮን አይደለም 380 ሚሊዮን ህዝብን 270 ሚሊዮን ይሄ ዓለም ባንክ ያቀረበው ነው። 270 ሚሊዮን ህዝብ እንኳን ቢደርስ ኢትዮጵያ ለችግር ትጋለጣለች። ማኔጅመንቱ አስተዳደሩ ተተሰካከለ ነው ይሄ አቋም የተሰጠው ማለት ነው። ፕሮፌሰር ለሰፊው ሐሳቡ ለጊዜው በጣም አድርጌ ነው ማመሰግነው። እኔም አመሰግናለሁ። መልካም ክብራትና ክብራን ተመልካቾቻችን ከፕሮፌሰር አደም ካሚል ጋር በወቅታዊ ጉዳዮች ላይ ያደረግነው ቆይታ ይህን ይመስል ነበር። ለዋሳችሁን ጊዜ በጣም አድርጌ አመሰግናለሁ። ሰላም።